ሰላም እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምታበረታቱኝ፣ ለሁሉ ነገር ለላይክ ለሼርም አብረነታችሁ አይለኝ ያልኩኝ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት ይቻላል፣ አዎ ይቻላል፣ ጥሬ ጤፍ ሁለት ቡስታ ማለት 700 ግራም ነች። ቤት ውስጥ ነበረኝና ማሽኑ በጣም ትንሽ ነች። እሱን ለመፍጨት ማንስም ጊዜም አላገኘሁም ነበር። ለምን እንደዚሁ እንዳለ አልጋግረውም ብዬ እንጀራ ጋግሬያለሁኝ። ጥሬ ጤፉን ያው ዘፍዝፌ አድሬ ከዛ በኋላ በጁስ እቃ አድርጌ እንደ ጁስ ጨምቄ ማለት ነው። እንጀራው ይኸውላችሁ የሚያምር እንጀራ ሆኖልኛል። እሱን ላጋራችሁ ነው የመጣሁት። ይኸውላችሁ ይህን የመሰለ እንጀራ ጋግሬያለሁኝ እና እንዴት አድርጌ እንደጋገርኩ ላሳያችሁ እላችኋለሁኝ። ይኸው እኔ በመጥበሻ ነው መጋግረው። እንደምታውቁት ሁላችሁም የውልስልስ ያለ የጤፍ እንጀራ ይኸው። ወፍጮ ቤት ለምን እንሄዳለን? ቤታችን እንደዚህ በቀላል መጋገር እየቻልን በይበልጥ ብዙ እንጀራ ማንጋግር ሰዎች በትንሽ በትንሽ ብንጋግረው ጤፉን ገዝተን ወፍጮ ቤት ሳንሄድ አሁን እንዴት አድርጌ እንደጋገርኩና እንዴት አድርጌ እንደፈጨሁት ወደ አሰራሩ እንሂድ። በመግቢያው እንዳልኳችሁ ያው እነዚህ ናቸው 350 350፣ 700 ግራም ናቸው ጤፉ። እቃ ላይ ይኸው እንደዚህ እየገለበጥኩ ነው ያለሁት። እዚህ ላይ ባሊያችን ላይ ወይም ምን እቃችን ላይ ገልብጬ ውሃ አደርግበታለሁኝ። ውሃው ሞላን ያረኩት በጣም ብዙም አላደረኩ፣ ይኸው እንደምታዩት ነው። ከዛ መሰል መሰል አድርጌ ከድኜ ይኸውላችሁ ለሁለት ቀን አስቀመጥኩት። በሁለተኛው ቀን እንደምታዩት ውሃው በጣም ቆሽሿል። አሁን ውሃውን ደፍተን ደግሞ ሌላ ውሃ እናደርጋለን፣ እናለቀልቋለን ማለት ነው። ሁለት ጊዜ ነው እንደዚህ ያለቀለቅኩት። ይኸውላችሁ ቪዲዮ እንዳይረዝም ብዬ ሶስተኛው ጊዜ አለቅልቄ እንደዚህ አሁን እያጠለቅኩት ነው ያለሁት። እንደዚህ ከጸዳልኝ በኋላ ያው በጁስ እቃ አድርጌ ውሃ ሳላብዛ ትንሽ ትንሽ እያደረግኩኝ እንደ ጁስ መታሁት ወይም ፈጨሁት። ከዛ በኋላ ማጥለያ አድርጌ ማለት ወንፊት እንደገና አጠለልኩት። ያው እንደምታዩት እንደዚህ ነው ያደረኩት። ስፈጨው ሁሉ በአንድ ላይ አይደለም፣ ያው እየቀነስኩ ነው የፈጨሁት ለማለት ነው።
አሁን የቀረችውም ደግሞ መልሼ እንደዚሁ ፈጨሁት። እንደዚህ አርጌ አጠለልኩኝ። አሁን የቀረው መልሼ በድጋሚ ፈጨሁት። እዚህ ላይ ምናገራችሁ ነገር ቢኖር ውሃ እንዳታበዙበት። እኔ ትንሽ ውሃ በዛ ስላለብኝ ሌላ ዱቄት፣ የገብስ ዱቄት ነው የተጠቀምኩት 500 ግራም። ዱቄት ደግሞ አይነቱ የምትፈልጉት ዱቄት ማድረግ ትችላላችሁ። እኔ ቤት ውስጥ የነበረኝ ይሄ ነው። ያውላችሁ ይሄንን አምሼ ዱቄቱን ካመስኩት በኋላ እንዲቀዘቅዝ ተውኩት። የውጅ የቀረብኩት አሁን ዱቄቱ ያመስኩት እና ጨው፣ አብሽ እንዲሁም ደግሞ ጤናዳም ፍሬ ተፈጨ። ለማንኛውም ውሃ ካስፈልገኝ ብዬ ደግሞ አቅርቢ ያለሁኝ እና ሊጡ የጤፍ ሊጥ አዘጋጀሁኝ። አሁን ወደ አቦካኩ እንሄዳለን። እዚህ ላይ እንደምታዩት አብሽ እያደረግኩ ነው። እዚህ ደግሞ ጤናዳም ትንሽዬ፣ ጨው፣ ከዛ የሁላችሁ ዱቄቴን አድርጌ አሸሁት። ዱቄቱን ያሸሁት በዛው በጤፉ በፈጨሁት ውሃ ወይም በፈጨሁት ሊጥ በሱ አድርጌ ነው በደንብ አድርጌ ያሸሁት። ከዛ በኋላ ይኸው የምታዩት እርሾ ነው። እርሾውንም ጨምሬ በደንብ አሸሁና ለ19 ሰዓት በጨርቅ ሸፍኜ ተውኩት። ከ19 ሰዓት በኋላ ሊጡ እንደዚህ ሆኖልኛል። አሁን ትንሽ መታመት አድርግና አሁን አብሲት አደርጋለሁ። እንደምታዩት አብሲቱ አንድ ጭልፋ ሊጡና ውሃ አድርገን ያው ማንተክተክ ነው። ይኸውላችሁ አብሲቴን እንደዚህ እያረኩኝ ትንሽ ውሃ ጠብጠብ እያደረኩ በደንብ አድርጌ ያንተከትኳለሁ። እዚህ ላይ አብሲቱ እንዲቀዘቀዝ ተውኩት። ከዚ ኋላ ነው እቃ ላይ ገልብጬ እቃዎቹ ያለቀለኩበት የሊጡ ውሃ በእሱ አድርጌ አቀጠንኩት። ይህ አብሲቱ እንደዚህ ካስተካከልኩ በኋላ ሊጡ ውስጥ ጨምሬ በደንብ አድርጌ በጭልፋም በእጅም በመምቻ አድርጌ በጣም መታሁት። አሁን ባሌ ላይ ገልብጬም
ያው እንደምታዩት በእጅ እንደዚህ ያደረኩ ነው። እዚ ግን የተጠቀምኩት ውሃ ጋዝ ያለው ውሃ ለማቅጠኛ ኮፈረባችሁ በሱ ነው የምታቀጥኑት። እኔ ብዙ ጊዜ እንጀራ ስጋግር ነው የጋዝ ውሃን የምጠቀመው። ያው እንደዚህ አድርጌ በደንብ መትቼ ለአምስት ሰዓት እተውኩት ማለት ነው። ያውላችሁ ከአምስት ሰዓት በኋላ ያውን ቀደምም እንዳልኳችሁ በመግቢያው ላይ እኔ በምጣድ አልጋግር፣ ምጣድ አለኝ ግን በመጥበሻ ነው መጋግረው። ያው ብዙ እንዳልበላ እያልኩ ነው። እና ያውላችሁ እንደዚህ እያረኩኝ አሁን እንጀራችን እንጋግራለን ማለት ነው። ውዶቼ ይሄን ቪዲዮ እንደምትወዱት ተስፋ አለኝ። ያውላችሁ ጤፍ ጥሬ ቢኖረን እንደዚህ አድርገን ብንጋግር ምንም አይልም። እኔ ለመጀመሪያ ጊዜ ነው ጤፍ እንጀራ መጋግራለሁት እዚህ ጣሊያን ሀገር ከመጣሁ ማለት ነው። ያው ሀገር ቤት እንጋግር ነበር እና ጤፍ ይህን ያክል ማንሱም ብዬ ነበረ። እና ይኸውላችሁ እንዲህ የሚያምር እንጀራ ጋግሬ ያለው ጊዜያችን ወስታችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። አብሮነታችሁ በድጋሚ አይለኝ እያልኩኝ ይኸውላችሁ የጥሬ ጤፍ እንዲህ አድርገን ፈጭተን መጋገር እንችላለን። አዲስ ለምትመጡትም እንኳን ደህና መጣችሁ ጽጌቲ፣ ብዙ ነገር እንማማራለን። በሉ ውዶቼ ይኸውላችሁ ይህን ቪዲዮ ከወደዳችሁት ላይክ እና ሸር ማድረጉን አትርሱ። ኮሜንታችሁ እጠብቃለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ዋሉ። አገራችን ፍቅርን፣ ሰላምን፣ ደስታ የምንሰማበት ጊዜ ያድርግልን።